እንደምን ዋላችሁ የስሪቲ እንግሊሽ ቲክቶክ እና የዩቲዩብ ቤተሰቦቼ። የዛሬውን ትምህርት ከመጀመሪያ በፊት ቀደም ሲል የተማርናቸውን የእንግሊዘኛ ፊደላት ድምጽ ሪቫይዝ ለማድረግ ለመከለስ ሞክራለሁ። ይዋቸው አ ብ ክ ድ ኤ ፍ ግ ህ ኢ ጅ ክ ል ም ን ኦ ፕ ክው ር ወደ ኋላ ር ክው ፕ ኦ ን ም ል ክ ጅ ኢ ህ ግ ፍ ኤ ድ ክ ብ ኤ። ልጆች ይሄንን መላልሰው እንደዚህ ሲሉ ወደ አእምሯቸው ይገባል። በቀላሉ ሌሎቹም ማንበብ ስለሚችሉ ሪቫይዝ ለማድረግ ነው። ዛሬ ደግሞ የቀሩትን ለሰን 4 ብለን ለርን ዘ ፎሎዊንግ እንግሊሽ ሌተርስ ብለናል ሳውንዳቸውን። ስለዚህ 18 ተምረናል። ከ19 እስከ 26 ናቸው ደግሞ የዛሬዎቹ ጠቅላላ እንግሊዘኛ ፊደላት 26 ናቸው፣ አልፋቤቱ ማለት ነው። ስለዚህ የዛሬውን ለሰን 4 እንጀምራለን። ከእንግሊሽ ሳውንድ ይላል ስ ነው። ኤስ ነች ወደ ስ የመጣችው። አምሃሪክ ሳውንድ ስክሪፕቱ ደግሞ ስ ነው። ስ ት አ ዩ ደግሞ ወደ አ ነው። ቪ የሚለው ቭ ሆኖ ቭ አማርኛው ሳውንድ ነው። ደብሊው ው ነው። ው አይደለም ው። ክስ ኤክስን ነው ክስ ያልነው። ይ ዝ እንላለን። እነዚህ ዝ ይ ክስ ው ቭ አ ት ስ። ለእያንዳንዳቸው እንግሊሽ ኤግዛምፕል ወርድስ ለስ ስ ን ሰን ስ ን ሰን ሶስቱ። ስ ኢት ሲት መቀመጥ። ሰን ፀሐይ። 6 ነምበር 6 6 ቁጥር ስ ኢ ክስ። በት ት ኤን 10 ነምበር 10 I have 10 fingers 10 top line the top of the mountain top of the table and so on. tree ዛፍ። ትር ኢ አንድ ጊዜ ብቻ ነው ሳውንድ። በግ በግ ቱሃን የቤት ውስጥ የሚፈላ ቱሃን ነገር። ከት ጎጆ ቤት። ክአት ካፕ ስኒ ኩባያ ክአፕ ቭ ቫን የዕቃ መጫኛ መለስተኛ የሆነች። ቬት ቬትሪያን ቬትሪነሪ ከሚለው ጋር የተያዘ ነው። ጡረታ የወጣ ወይም ደግሞ በጦር ግንባር እንትን ያለ ቬትሪነሪ ይባላል። እና ቬት ባጭሩ ሲጻፍ ነው ቬት ቬት። ቬስት ሰደርያ ነው። ሰደርያ ከኮት ስር የሚለበስ ቬስት ቬስት። ውኤብ ዌብ የሸረሪት ድር በጣም የምትገርም ነች የምትሰራው ሸረሪቷ። ዌብ ኢንጂነር እንደ ኢንጂነሪንግ ነው የምትሰራው። በጣም የምትገርም ፍጥረት ነች። ዊግ አርቲፊሻል ሄር ነው። ይሄ አርቲፊሻል ሄር ከቨሪ ዊግ። ዊንድ ነፋስ the wind is blowing. ክስ ቦክስ ፎክስ ኦክስ ክስ ክስ ክስ። ይህ ዋይ ነው። ይህ ተጠንቀቅ ነው። ይህ የስ ዮክ የእንቁላል አስኳል። ዮክ ቀንበር በሁለት በሬ መካከል ለማያዝ የሚጠቀሙበት ነው። ዮክ ቀንበር። ዮክ አስኳል ቢጫው። የስ ዝ ዚፕ ዜብራ ዜብራ ዚፕ ዜብራ። አሁን እነዚህ ነገሮች ህፃናት ደጋግመው ሰን ሲት 6 10 ቶፕ 3 በግ ሄድ ካፕ ቫን ቤት ቤስት ዌብ ዊግ ዊንድ ቦክስ ፎክስ ኦክስ የስ የሎ ዮክ ዮክ ዮክ
እዚህ ጋር ኤል አይነበብም ዮክ ነው እንጂ ዮልክ አንልም። ዮክ እዚህ ግን ዮክ ነው። ንባቡ ግን የሁለቱም ዮክ ዮክ ነው። ስለዚህ ይሄኛው በኢሳውን ጨርሶ ያቺ የምናገራት የምትገርመው የኢስራ ነው እዚህ ላይ የሚሰራው። ዚፕ ዜብራ እንላለን። ይሄንን ደጋግሞ ካሉ ልጆቻችን በቀላሉ የሚቀጥሉ ፊደሎችን በሙሉ ይናገራሉ። አሁን ደግሞ እነዚህ ፊደሎች ብሌንድ ሳውንድ እንደዚሁ እንዳሉ ቃላት ናቸው። እንግሊሽ ኤግዛምፕል ወርድስ ናቸው። ነገር ግን ብሌንድ ስናደርጋቸው ከፋፍለን ስንት ድምፅ እንዳላቸው ለማወቅና ያለውን ነገር ሶሪ ስኤን 3 ድምፅ አለው ማለት ነው። ስለዚህ ነምበር ኦፍ ሳውንድ ለሚለው 3 ስኢትም የሚለውን እንደዚህ ነው የምንከፋፍላቸው ከአፍ እንደወጡ ለማስመሰል ማለት ነው። ይሄም 3 ነው። 6ም እንደዛው ስኢክስ ነው 3 ነው። 3 ነው የምንላቸው። 10 ት ኤ ን 10 3 ነው። ት ኦ ፕ እሱም 3 ነው። 3 ት ር ኢ ሁለቱ አንድ ነው። ስለዚህ ይሄም 3 ነው እንጂ 3 ኢ ስለማንል ማለት ነው። በግ በእግ በእግ 3 ነው። ህእት ጎጆ ቤት ህእት ይሄም 3 ነው። ክእፕ ከፕ ስኒ ይሄም 3 ነው ድምፁ 3። ቫን ትናንሽ መለስተኛ መኪና ዕቃ የሚጭኑበት ከገበያ ከምናምን 3 ነው። ቭአን ቬት አገር ቤት ቃል ነው። እኒሃው ቭኤት 3 ነው። ምህጻረ በምህጻረ ቃል ነው ብዙ ጊዜ የምንጠቀሙበት። ቬስት ቭ ኤ ስ ት 4 ነው። ቬስት ሰደርያ 4 4 ነው። ዌብ ው ኤ ብ ዌብ 3 ነው። ዊግ again 3 ነው እሱም። ዊንድ ው ኢ ን ድ ዊንድ 4 ነው። ነምበር ኦፍ ሳውንድ ቦክስ 1 ኦ ክስ ቦክስ 3 ነው። ፍ ኦ ክስ ፍ ኦ ክስ 3 ነው። ኦ ክስ 2 ነው። የስ ይ ኤ ስ የስ 3 ይ ኦ ል ስለማይነበብ ከክ ጋር ነው የሚሄደውና 3 ነው። ይሄ ዮክ ነው የምንለው እንጂ ዮልክ አንልም። የእንቁላል አስኳል ይሄ ዮክ ነው። ብዙ ጊዜ እንትን በኢ የመጨረሻ ካለች የሚቀጥለውን ኦ ያደርጋል የሚል ስለሆነ ይሄን ተዋል ለጊዜው። ካስፈለገ ግን ድምፁ 3 ነው። ይሄ ዮኬ ስለማንል ማለት ነው። ዚፕ ዝ ኢ ፕ 3 ነው። ዜብራ ዝ ኤ ብ ር አ 1 2 3 4 5 5 ነው። ስለዚህ ዛሬ 26ቱን የእንግሊዘኛ ባለ አንድ ሆሄ ናቸው። ገና ባለ 2 ሆሄ ይቀጥላል። ነገ ተነገ ወዲያ የምንሰራው በጣም ረቀቅ ያሉ ስለሆኑ ልጆቻችሁን ወላጆች አስተማሪዎች የሆናችሁ ሁሉ ታናናሽ ወንድሞቻችሁን ለመርዳት መከታተል ጥሩ ነው። ከመጀመሪያው ጀምሮ የሚቀጥለውን በዩቲዩብ ላይ የምንለቀው ትንሽ ጠንከር ያሉ ነገሮች ስለሆኑ በጥንቃቄ ለመከታተል ሞክሩ። የዛሬው እንግዲህ በዚሁ እናበቃለን። ከአ ጀምረን እስከ ዝ ድረስ ዜድ ድረስ አውቀናል ማለት ነው።
እነዚህ ነጥብ ያደረግኩባቸው በሙሉ ቫውል ናቸው። ባለ አንድ ሆሄ ቫውል አ ኤ ኢ ኦ እ 5። ነገ ግን ሌላ 78 የሚሆኑ ኮንሶናንትና ቫውል እየተጠራቀሙ ሌሎች ድምጾች አሉ። ነገ እናያቸዋለን። ለዛሬው እንግዲህ ይሄንን ይመስላል። አመሰግናለሁ ስለተከታተላችሁኝ።